Okay, welcome to back Python programming language. ስሜ አድማሱ እባላለሁ። በዚህኛው ቪዲዮ ላይ የምናየው Python loop controlling statement የሚባሉትን ነው። loop controlling statement የሚባሉት break, continue እና passን እናያለን ማለት ነው። loop ባለፈው በነበረው ቪዲዮ ላይ እንዳወራኋችሁ loop ብለን የምንጠራው Python ላይ iteration ካለ አላም ደግሞ repetition ደስ በተደጋጋሚ የምንጽፋቸው ኮዶች ካሉ ወይ በተደጋጋሚ የምንፈልጋቸው ነገሮች ካሉ እነዛን ሴሌክት ለማድረግ የምንጠቀም እንደሆነ አይተናል አይደለም። ሁለት አይነት ሉፖችን አይተናል፣ while loopን እና for loopን አይተናል። እነዚህን while loopን እና for loopን በምን አይነት መልኩ ነው ኮንትሮል የምናደርገው? by using breakን እና continue pass የሚለውን በመጠቀም እንዴት ኮንትሮል እናደርጋለን የሚለው ነው በዚህ ቪዲዮ የምናየው ማለት ነው። ስለዚህ መጀመሪያ ላይ የምናየው breakን ይሆናል ማለት ነው። break statementን እንዴት ነው የምንጠቀመው የሚለውን እናያለን ማለት ነው። ለምሳሌ name በደንብ እንታየን yes zoom እናደርጋለን name is equal to yes name is equal to አድማሱ name is equal to አድማሱ yes for I in range or for I in name yes for I in name or I name then print I yes print I then እዚህ ጋር አንድ conditional statement ማስቀመጥ አለብን yes conditional statement ምንድነው የሚለው if I yes if I is equal to yes if I is equal to m yes if I is equal to m or print እያደረክ m ከደረስክ ነው yes m then break yes break yes break then ከዛ ምን እናደርጋለን? ሌላኛው የአንዱ ብሎክ ኦፍ ስቴትሜንት ነው። ሌላ ብሎክ ኦፍ ስቴትሜንት name yes name is equal to so yes yes አውራቸዋለሁ yes ምን እንደፈለኩኝ I have to explain. ስለዚህ name is equal to bruso then for I in name yes for I in name then print I እዚህ ጋር break statement እንዴት እንጠቀማለን ነው። ለምሳሌ name አድማሱ የሚለው string ነው yes then for I in name ነው I ማለት refer to a I d I m እና I n s እና u ሪፈር ያደርጋል ማለት ነው። አራም ነው ኢንዲኬት የሚያደርገው እነዚህ ሌተሮችን ነው yes አድማሱ በሚለው ውስጥ ማለት ነው። ዳን print I ካልኩኝ በኋላ if I is equal to m ስል ምን አድርገን ያልኩት break አድርገን yes print እያደረክ ወደ m ከደረስክ በኋላ break አድርግና ወደ ተለፍ ወደ next ሌላኛው block of statement ይሄኛው አንድ block of statement ነው yes this is one of the block of statement this is also another block of statement yes ይሄ ደግሞ ሌላኛው block of statement ነው በፓይተን ማለት ነው yes ሌላኛው block of statement ነው። ስለዚህ break አሁን ለምሳሌ m ጋር ሲደርስ ምን ያደርጋል ማለት ነው asu የሚለውን print ያደርጋል break ያደርግና ወደ ሌላኛው loop jump ያደርጋል ማለት ነው yes ወደ next loop jump ያደርጋል ማለት ነው you have to check it ያችሁ ስለዚህ a yes እዚህ ጋር n print አድርጓል dan d አለ dan m አለ yes ቀጥሎ ምን የለም asu የለም yes እነዚህ break አድርገው ወዴት ነው jump ያደርገው ወደ bruso የሚለው ማለት ነው yes ወደዚህ jump አድርጎ bruso የሚለው print አደረገው ማለት ነው ይሄ breaking በምን አይነት መልኩ ነው የምንጠቀመው yes የሚለው ነው ያየነው next ላይ ደግሞ continue statement ነውና ለምሳሌ for I in range for I in range 1,101 now yes 1,101 1,101 then if I module 3 yes if I module 3 if I module 3 yes is equal to 0 ይሄ ማለት ለሶስት የሚከፈሉትን yes ቁጥሮች ምን አድርግ ነው
yes simply እነሱን አልፈህ yes or እነሱን እያለፍክ ሌላውን ፕሪንት አድርግልኝ ለማለት ነው yes continue then print I ልክ ነው የሚለውን ላስረዳችሁ for I in range ከ1 እስከ 101 ነው ያለው ከ1 እስከ 101 ያለውን ቁጥር ፕሪንት በምታደርግበት ጊዜ or የዚህን አውትፑት በሚሰጥበት ጊዜ ምንን ጨምሮ yes I module 3 means the number divided into 3 ማለት ነው yes ለሶስት የሚከፈሉትን ቁጥሮችን እየተውክ ሌላውን ፕሪንት አድርግልኝ ነው ይሄ ማለት ነው ከሉፑ ሳትወጣ continue means ከሉፑ ሳትወጣ ቀሪዎቹን yes አይተሞችን or values ጻፍልኝ የሚል ኮድ ነው yes የሰጠሁት ማለት ነው ስለዚህ if I modular 3 ማለት ለሶስት የሚከፈሉትን እየተውክ ሌሎችን ግን እስከ 101 ውስጥ ያሉትን ሌሎቹን ፕሪንት አድርግልኝ or output ይፈልጋለሁ ነው yes is it work you have to check it so ያችሁ እዚህ ጋር እንደምናይ ፕሪንት አድርጎልናል ከስንት ነው የጀመረው የሚለውን እንይስት yes look ስለዚህ I module 3 ማለት yes ለሶስት የማይገባ ለምሳሌ 3 9 yes እነዚህን ጃምፕ አድርገን yes እዚህ ጋር አንድ አለ 3 የለም yes 9 የለም ስለዚህ ለሶስት የሚከፈሉትን ጃምፕ እያደረገ ፕሪንት ያደርጋል ማለት ነው yes ፕሪንት ያደርጋል እስከ መጨረሻ ድረስ ማለት ነው yes እስከ መጨረሻ ፕሪንት ያደርጋል ማለት ነው so maybe እዚህ ጋር print yes you have to reach the end ማለት ነው yes 101 ከደረሰ በኋላ you have to say it's print yes እዚህ ጋር ባይበል yes or ባይ የሚለውን ፕሪንት አድርግልኝ ካልኩ አዘንድ መጨረሻ ላይ ባይ የሚለውን ፕሪንት ያደርጋል ማለት ነው yes you have to check it at the end yes ባይ የሚለውን ፕሪንት ያደርጋል yes ባይ የሚለውን ፕሪንት ያደርጋል so ሌላኛው እዚህ ጋር አንድ እንጨምር yes or እንበልና yes or I modular 5 I module 5 equal to 0 yes ስለዚህ ሁለት ነው yes ሁለት ነው ማለት ነው ቲቶ ሌላውን ፕሪንት እንዲያደርግልን ለምሳሌ ለሶስት የሚካፈሉንና ለአምስት የሚካፈሉ ለምሳሌ ለአምስት የሚካፈሉት ማለት 5 10 15 so እነዛን ቲታ ሌሎቹን ግን ፕሪንት አድርግልኝ continue refer to ፕሪንት አድርግልኝ ከሉፑ ሳትወጣ ማለት ነው yes ከሉፑ ሳይወጣ ቀሪዎቹን ፕሪንት አድርግልኝ የሚለው ነው ኢንዲኬት የሚያደርገው continue የሚለው ቃል ማለት ነው so you have to check it okay sorry እዚህ ጋር ኮሎን ማስገባት አለብኝ yes ኮሎን so እንደምናየው ፕሪንት አድርጎልናል yes ፕሪንት አድርጓል ማለት ነው so እዚህ ጋር 1 2 የሶስት የለም እንዳያችሁት 4 5 የለም yes 4 አለ 5 የለም 10 የለም ስለዚህ ለ5 እና ለ3 የሚከፈሉትን ወጥቶ ሌሎቹን ግን ፕሪንት ያደርጋል ስለዚህ ኮንቲኒው ማለት ከሉፑ ሳይወጣ ሉፑ ውስጥ ያሉትን ቀሪዎቹን yes አውትፑት አድርግልኝ or print አድርግልኝ የሚለውን ኢንዲኬት ያደርጋል ማለት ነው so ሌላኛው ሬንጅ yes ሁለት አየን አይደለም ብሬክን አየን ዳን ኮንቲኒው አየን ሶስተኛ የምናየው ፓስ ነው yes ሎፒንግ ኮንትሮል ከምናደርገው አንዱ ፓስ ነውና so ፓስን በምን አይነት መልኩ ነው የምንጠቀመው የሚለውን እናያለን or ለምንድን ነው የምንጠቀመው የሚለው ማለት ነው yes so for example for I range 1,10 yes 1,10 yes 1,10 then if I module 2 equal to 0 yes equal to 0 pass then print yes print I so እዚህ ጋር ምን ለማለት ነው የፈለኩት I in range ከ1 እስከ 10 ያለው አለ then if I module 2 means yes even number ነው የሚሆነው አይደለም if I module 2 is equal to 0 ፓስ አድርግልኝ ነው yes ይሄ ማለት simply ኢግኖር አድርገው ነው yes ይሄን ስቴትሜንትን or ይሄን ኮድን ኢግኖር አድርገው ነው yes ኢግኖር አድርገው ነው ፓስ አድርገው ማለት ኢግኖር አድርገው then print I ነው ያልኩት yes print I
ስለዚህ እዚህ እንደምናየው 1 2 3 yes እስከ ስንት ነው 1 2 3 4 5 6 7 8 9 አይደለ ሁሉንም ፕሪንት ያደርጋልኝ ለምንድን ነው here we have to say f ከዛ እዚህኛው ጋር yes ኦኬ እንዲታየን ከላይ ያለውን የተጠቀምነውን ዲሊት እናርግና yes ይሄኛውን ከዛ ኢንቫድ እናርግና done yes for I in range 1 up to 10 done if I module 2 is I module 2 equal to 0 no 0 done pass the print yes print I so this is print I else argan yes not print if you pass done እዚህ ምን አለ ማለት ነው else ያስፈልጋናል because pass አርጎ የትኛውን ነው የሚያደርግልኝ else yes else print I so simply else ይሄንን by the pass ማለት ይሄንን ኮድ አልፈልግም ነው simple definition ማለት ነው I don't this code ግን ሌላኛውን print አድርግልኝ ነው ስለዚህ ይሄን ኮድ አልፈልግም ማለት yes ምን ማለት ነው simply I want to ማለት this is even yes ስለዚህ ይሄን አልፈልግም yes simply look this is የትኛውን ኦርዲን ነው print የሚያደርግልኝ 1 3 5 7 9 so pass ማለት ኮዱን ኢግኖር አድርግልኝ or ይሄንን ኮድ አልፈልግም ነው ከዛስ ሌላኛውን print አድርግልኝ ነው for I in range ከ1 እስከ 10 ነው if I modular the number divided into 2 ነው the number divided into 2 ደግሞ even number ነው የሚሆኑት remainder 0 ሲሆን ማለት ነው ስለዚህ ይሄን አልፈልግም ፓስ አድርግና ሌላውን print አድርግልኝ ነው so ይሄኛውን for example ይሄንን ቀይርና you have to say this note yes note እንጠቀም if I ይሄ ማለት ነው yes even number አልፈልግም ነው means the number divided into 2 equal to 0 የሚለውን አልፈልግም means even number ነው የሚፈልገው ነው በሌላ ወይ ማለት ነው yes ስለዚህ ምንድነው ይሄኛውን ፓስ አድርግልኝ ካለ I don't need odd number I need even number እያልኩት ነው yes even number እያልኩት ማለት you have to check it yes ስለዚህ እንደዚህ print ያደርግልናል ማለት ነው so pass የሚለው ምን ማለት ነው ignore the code yes if statement የተቀመጠውን ኮድ ኢግኖር አድርግና ቀጣይ ያለው else ላይ ያለው ተቀበል ነው yes else ላይ ያለው ተቀበል ነው so simply ይሄኛው breaking continue እና passing በloop yes በምን አይነት መልኩ ነው የምንጠቀመው or loop እንዴት ኮንትሮል እናደርጋለን የሚለው ነው ያየነው if it is any comment ካለ ኮሜንት ላይ አስቀምጡልኝ ተከታታይ ቪዲዮዎችን ለማግኘት ደግሞ ዲጂታል ኢትዮጵያ የሚለውን YouTube ቻናሌን ሰብስክራይብ አድርጉ thank you